ሰላም ጤና ይስጥልን የጎ ቴሌቪዥን ተመልካቾች ይህ ጎ ዜና ነው ከዜናዎቹ ጋር አብሬያቸው የሚቆየው ገሊላ ሰለሞን ነኝ በቅድሚያም የአገር ውስጥ ዜና የፌዴራል ፍርድ ቤቶች የ2016 በጀት አመት መደበኛ የዳኝነት አገልግሎት ስራቸውን ዛሬ በይፋ ጀምረዋል ስጢፋኖስ በቀለ ዝርዝራለሁ የፌዴራል ፍርድ ቤቶች መደበኛ የዳኝነት አገልግሎት ማስጀመሪያ መርሃ ግብር በፌዴራል ጠቅላይ ፍርድ ቤት ተካሂዷል በዚህ ወቅት እንደተገለጸው የፌዴራል ፍርድ ቤቶች ከነሐሴ አንድ እስከ መስከረም 30 ድረስ በከፊል ዝግ ሆነው ቆይተዋል የፌደራል ጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት ፍርድ ቤቶች የማይ ገበላይነት እንዲረጋገጥ አላቸው ብለዋል ፍርድ ቤቶች ከጊዜ ወደ ጊዜ የአገልግሎት አሰጣጣቸውን በማዘመን ና ራሳቸውን በማሻሻል በህዝብ ዘንድ ያላቸው አመኔታ እንዲጨምር በማድረግ ላይ እንደሚገኙም ተናግረዋል በዚህም በተያዘው በጀት አመት የፌዴራል ፍርድ ቤቶች እንደቀደመው ጊዜ ሁሉ ፍትሐዊ ነፃና ገለልተኛ ሆኖ ለህብረተሰቡ አገልግሎት ለመስጠት ዝግጅት ማድረጋቸውን ገልጸዋል በተያዘው በጀት አመት ቀልጣፋ ጥራት ያለውና በቴክኖሎጂ የተደገፈ አገልግሎት ለመስጠት እንደሚሰራም ጠቁመዋል በፍርድ ቤቶች እየተተገበሩ የሚገኙ የለውጥ ስራዎችም የዳኝነት ገለልተኝነት መርህን በጠበቀ መልኩ ተጠናክረው እንደሚቀጥሉ ገልጸዋል በዛሬው ዕለት በይፋ አገልግሎት የጀመሩ ፍርድ ቤቶችም የፌዴራል የመጀመሪያ ደረጃ ፍርድ ቤት የፌዴራል ከፍተኛ ደረጃ ፍርድ ቤት እና የፌዴራል ጠቅላይ ፍርድ ቤት ናቸው ዘገባው የኢትዮጵያ ዜና አገልግሎት ነው የመከላከያ ዋር ኮሌጅ በአይነቱ የመጀመሪያ የሆነ የመከላከያ ሰራዊት ስትራቴጂክ ጥናት ጆርናል አሳተሙ አስመረቀ ቤቴሌም አብዱል ሀኪም እንደሚከተለው ታቀርበዋለች በአማርኛና እንግሊዝኛ ቋንቋዎች ተዘጋጅቶ ለህትመት የበቃው ስትራቴጂክ ጆርናሉ የኢትዮጵያን ታሪኮች እየሰነደ የሀገር ፍቅር እሴትን በትውልድ ውስጥ ለማስረጽ የጎላ ሚና እንደሚኖረው ተገልጿል በተጨማሪም ለሰራዊት ግንባታ ስራዎች ተጨማሪ አቅም እንደሚፈጥርም ገልጸዋል በመድረኩ ላይ የተገኙት የመከላከያ ሰራዊት ትምህርትና ስልጠና ዋና መምሪያ ሀላፊ ሌተናል ጄኔራል ይመር መኮንን ጆርናሉ ጆርናሉ ዋር ኮሌጅ በተቋቋመ በአጭር ጊዜ ውስጥ ጆርናሉ ዋር ኮሌጅ በተቋቋመ በአጭር ጊዜ ተወዳዳሪ የጦር ኮሌጅ የመሆን ውጤታማ ስራው ማሳያ እንደሆነ ጠቅሰዋል በሌላ በኩል የጦርነት ታሪኮችን እየሰነደ ኢትዮጵያ ወታደራዊ ፍልስፍናና ስትራቴጂ ጥናት በዚህ አመት እንደሚጠናቀቅ ገልጸው መምሪያው ለጥናቱ ስኬታማነት አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል ኢትዮጵያ ወታደራዊ ፍልስፍናና ስትራቴጂ በሚል በተለያየ ጊዜ የነበሩ የጦርነት ታሪኮችን በመሰነድ በተያዘው አመት ለማጠናቀቅ እቅድ መያዙንም ነው የገለጹት መሰል ሰነዶች ለመጪው ትውልድ ትልቅ አሻራን የሚጥሉ በመሆናቸው ወታደራዊ ታሪኮች በአግባቡ ተሰንደውና ተደራጅተው ለቀጣይ ትውልድ መተላለፍ እንደሚገባቸው አስገንዝበዋል በቀጣይ የሚመጣው ጥናትም የሀገር ፍቅር ስሜትና ጀግንነት ለትውልድ ለማውረስ አይነተኛ ሚና እንደሚኖረው ነው የጠቆሙት የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴል ጄኔራል ቡልቲ ታደሰ ኮሌጁ ከመማር ማስተማርና የምርምር ተልኮ ባሻገር የምርምር ውጤቶችን ለመከላከያ ተቋማት ተደራሽ ያደርጋል ብለዋል በዕለቱ የተመረቀው የጥናት ጆርናል በሂደት ላይ ያለው የኢትዮጵያ ወታደራዊ ፍልስፍና እና ስትራቴጂ ጥናት ሰነዶች ለሰራዊት ግንባታ ስራዎች ከፍተኛ አስተዋጽኦ እንደሚኖራቸው ጠቁመዋል በየአመቱ የሚታተሙ የመከላከያ ጆርናሎች በአገር ውስጥና በውጭ አገራት በስፋት ተደራሽ እንዲሆኑ በዲጂታል አማራጮችም እንደሚታተም ነው የገለጹት በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጋዎ ጆርናሉ ከሰራዊቱ ባሻገር ለፖሊሲ አውጮችም ትልቅ ግብይት ይሆናል ብለዋል የትራኮማ በሽታ ህክምና የሚያስፈልጋቸው መቶ 8 ሺ ዜጎች መኖራቸው ተገለጸ ንግስት ሙልጌታ ዝርዝራላት በኢትዮጵያ እየተስፋፋ የመጣውን የትራኮማ በሽታን ለመከላከል ያለ ትናንትና በተካሄደበት ወቅት የጤና ሚኒስቴር ዶክተር ሊያ ታደሰ እንደገለጹት በቀጣይ ጊዜያት የትራኮማ በሽታ ህክምና ለሚያስፈልጋቸው 180 ዜጎች ህክምና ይሰጣል ብለዋል በሽታው ሳይታከም ከቆየ የአይን ቆብ መቀልበስ ችግርን በመፍጠር ለአይነ ስውርነት እንደሚዳርግ ገልጸው በወቅቱ ህክምና ከተደረገ ማዳን የሚቻልበት እድል እንዳለ ተናግረዋል ሚኒስቴር መስሪያ ቤቱ በቀጣይ ለሚሰጡ ህክምናዎች ትኩረት ማድረጉን አመላክተው በሽታውን የመከላከልና የመቆጣጠር ስራውን የመንግስትንና የበርካታ አካላት ድጋፍ እንደሚያስፈልግ ዶክተር ላይ አጠቁመዋል ስለ በሽታው ግንዛቤ በማስጨበጥ በየጤና ተቋማትና በትምህርት ቤቶች ላይ ከአጋር አካላት ጋር በመሆን የዋን ወሽ ና የተለያዩ ፕሮግራሞችን በመተግበር በሽታው እንዳይስፋፋ ለመቆጣጠር ጥረት እየተደረገ መሆኑን አስገንዝበዋል እንደ ሚኒስቴሯ ገለጻ በሽታውን የመከላከል ስራው ገና ብዙ የሚቀረው በመሆኑ በትምህርት ቤቶች ላይ ና የጤና ኤክስቴንሽን ፕሮግራሞችን በመጠቀም በስፋት እየተሰራበት ይገኛል በሽታውን በመከላከል ሂደት ተግዳሮት የሆኑ ጉዳዮች የመድኃኒት እጥረት የንጹህ አቅርቦት ና ሌሎችም እንደሚገኙበት ጠቅሰዋል ከዚህም ባለፈ እንደ ሳሙና እና የተለያዩ የጽዳት እቃዎች ለማህበረሰቡ በየወረዳው በቀላሉ ማዳረስ ላይ ትኩረት መደረግ እንዳለበትም ጠቁመዋል እንደ አውሮፓውያኑ አጣጠር ከ2015 ጀምሮ ለ800 ዜጎች የትራኮማ ህክምና መከላከያ የቀዶ ህክምና አገልግሎት መስጠቱን አስታውሰው በአይን ህክምና አገልግሎቱ ኢትዮጵያውያን ከ የተለያዩ አገራት ወደ ኢትዮጵያ የመጡ የህክምና ቡድኖች ከፍተኛ አስተዋጽኦ ማድረጋቸውን ጠቁመዋል አራተኛው ብሔራዊ የሳይበር ደህንነት ወር ሊከበር ነው ቅድስ ተፈሪ ዝርዝራላት አራተኛው ብሔራዊ የሳይበር ደህንነት ወር ዛሬ ጀምሮ ለአንድ ወር የሚከበር መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ ገለጹ ምራግብሩ ከጥቅምት አንድ ጀምሮ እስከ ጥቅም 30 ቀን 2016 ዓ.ም ድረስ አይበገር የሳይበር አቅም ለሀገር ለዋላዊነት በሚል መሪ ሀሳብ ይካሄዳል የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ በምራግብሩ የሚከናወኑ ተግባራትን በተመለከተ መግለጫ በሰጡበት ወቅት በኢትዮጵያ የዜጎች ብሎም የተቋማት ቴክኖ ቴክኖሎጂ ተጠቃሚነት ማደጋ ጋር ተያይዞ በተቋማትና ቁልፍ መሰረት ልማቶች ላይ የሚደረገውን የሳይበር ጥቃት እየጨመረ መጥቷል ብለዋል በመሆኑም በተቋማትና መሰረተ ልማቶች ላይ የሚደርሰው ጥቃትን ለመከላከል የህብረተሰቡን የሳይበር ደህንነት ግንዛቤ ማሳደግ የሚያስችል ግንዛቤ መፍጠር ተገቢ መሆኑን ገልጸዋል የኢንፎርሜሽን መረብ ደህንነት አስተዳደር ባለፉት 17 ዓመት የሳይበር ኃይል በመገንባት የኢንፎርሜሽን መሰረትም ልማቶችን በብቃት በመጠበቅ የኢትዮጵያ ዲጂታላይዜሽን በማፋጠን የበኩሉ ሚና በጣም መሆኑን ገልጸዋል ዋና ዳይሬክተር አክለውም ባለፉት አመት 96 በመቶ የሳይበር ጥቃትን በማክሸፍ መቻላቸውን ጠቅሰው በዚህም ከ23 ቢሊዮን ብር በላይ ሀብት ማዳን ተችሏል ብለዋል የዘንድሮ ብሔራዊ የሳይበር ደህንነት ወር በአምስት መርሃ ግብሮች ላይ የሚከናወን ሲሆን በመጀመሪያው ስውር ውጊያ በሚል ርዕስ የተዘጋጀ ፊልም ለህዝብ እይታ ይቀርባል ብለዋል የፓናል ውይይቱን የብሔራዊ ሳይበር ደህንነት ግንዛቤ ጥናት ውጤት ይፋ ማድረስ ሳይበር ፖሊስ ስታንዳርድ ላይ ቨርቹዋል ውይይት የሳይበር ደህንነት የምርምር ኮንፈረንስ በምራ ግብሩ የሚከናወኑ ተግባራት መካከል ይጠቀሳሉ ዘገባው የኢትዮጵያ ዜና አገልግሎት ድርጅት ነው የተከበራችሁ የጎ ቴሌቪዥን ተከታታዮች ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ ወደ ቢዝነስ መረጃዎቻችን እናልፋለን። በአማራ ክልል በቡና ተክል ከለማው መሬት 30771 ሄክታሩ ምርት መስጠት ጀመረ ሄለን ገነነ ዝርዝራላት የአማራ ክልል ግብርና ቢሮ የድህረ ምርቶች ቴክኖሎጂ ባለሙያ አቶ ጌታቸው አዲስ የክልሉን የቡና ምርታማነት ለማሳደግ ግብታ ይዞ እየተሰራ መሆኑን ተናግረዋል ለዚህም ባለፉት አመታት በኩታ ገጠም ና በመደበኛው በተካሄደው የቡና ልማት ከ38 ሄክታር በላይ መሬት በተሻሻሉ የቡና ዝርያዎች ማልማት እንደተቻለ አስረድተዋል የቡና ልማቱ በ19 ወረዳዎች በኩታ ገጠም አሰራር ታግዞ እየተከናወነ እንደሚገኝ አመላክተው ምርቱ የሚሰበሰበውን በቡና ተክል ከለማውና ምርት መስጠት ከጀመረው 3771 ሄክታር መሬት ላይ እንደሆነ አስታውቀዋል ከዚህም ወደ 1535855 ኩንታል እናገኛለን ብለው እንደሚጠብቁ ተናግረዋል ከሚሰበሰበው ምርት ውስጥም ከ5800 ኩንታል በላይ ጥራቱን የጠበቀ ቡና በአማራ ገበሬዎች ህብረት ስራ ዩኒየን ና በአየው እርሻ ልማት ድርጅት አማካኝነት ወደ ውጭ ገበያ የሚቀርብ መሆኑን ገልጸዋል ለዚህም አምራች አርሶአደሮች ምርቱን የጥራት ደረጃውን በጠበቀ መልኩ እንዲሰበሰብ በግብርና ባለሙያዎች ሙያዊ ገዛና ክትትል ለማመቻቸት ከወዲሁ ዝግጅት እየተደረገ መሆኑንም አመላክተዋል የአዴት ግብርና ምርምር ማዕከል በበኩሉ የተለያዩ የቡና ዝርያዎችን በማላመድ የተሻሉትን ለአርሶ አደሩ ተደራሽ እያደረጉ መሆኑን ገልጸዋል በአማራ ክልል ባለፈው አመት በቡና ከለማው መሬት ከ142 ኩንታል በላይ ምርት በመሰብሰብ ለሀገር ውስጥና ለውጭ ገበያ ማቅረብ እንደተቻለ ከግብርና ቢሮ የተገኘው መረጃ ያመላክታል ዘገባው የኢዚያ ነው በብሔራዊ ባንክ ና ስዊድን ማዕከላዊ ባንክ መካከል የትብብር ስምምነት ተፈረመ ሳምራዊት መብት እንደሚከተለው ታቀርበዋለች በኢትዮጵያ ብሔራዊ ባንክ ገዢ ና በስዊድን ማዕከላዊ ባንክ ገዢ መካከል የትብብር ስምምነት ተፈርሟል የትብብር ስምምነቱ የቴክኒክ የምርምር የኮሚኒኬሽን ና ዲጂታላይዜሽን ትብብሮችን እንደሚያካትትም ተገልጿል የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የብሔራዊ ባንክ ማክሮ ኢኮኖሚ መረጋጋትን ወደነበረበት ለመመለስ ና ማቅራዊ ማሻሻያዎችን እንደገና ለማነቃቃት እየተከናወኑ ያሉ ስራዎችን አብራርተዋል በሌላ በኩል ስታንዳርድ ባንክ ባዘጋጀው መድረክ ላይ ከበርካታ የውጭ ባንኮች ና የፋይናንስ ተቋማት ኃላፊዎች ጋርም ተዋይተዋል ዘገባ የ የፋና ብሮድካስቲንግ ኮርፖሬት ነው የተከበራችሁ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ወደ ስፖርት ዜናችን እናልፋለን የዩሮ 2024 ማጣሪያና የደቡብ አሜሪካ ሀገራት የአለም ዋንጫ ማጣሪያ ጨዋታዎች ዛሬ ምሽት ይካሄዳሉ አበበ ተገኝ እንደሚከተለው ያቀርበዋል ዛሬ ምሽት በርካታ የዩሮ 224 ማጣሪያ ና የደቡብ አሜሪካ ሀገራት ያለ ዋንጫ ማጣሪያ ጨዋታዎች ምሽት አንሳት ጀምሮ በርካታ የሀገራት ጨዋታዎች ይደረጋሉ ጀርመን ለምታስተናግደው የዩሮ 224 ማጣሪያ ጨዋታ ምሽት አንድ ሰዓት ሌላ ላቲቪያ ካርሜኒያ በሚያደርጉት የሳምንቶ የምድብ ጨዋታ ይጀመራል። በምሽት 3 ሰዓት 45 ጨዋታዎች ደግሞ ሰባት የሚደርሱ ጨዋታዎች ይደረጋሉ ከነዚህ መካከለም በምድብ የተመደበች ስፔን ጠንካራ ስብስባን ይዛ በሜዳዋ ና በደጋፊዋቸዋ ፊት ስኮትላንድን ታስተናግዳለች በመጀመሪያ የምድብ ማጣሪያ ጨዋታ ስኮትላንድ ጀርመንን ሁለት ለ በሆነ ውጤት በማሸነፍ መደባን በ15 ነጥብ መምራቱ የሚታወስ ነው የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዲ ላፋንቴ በጋዜጣዊ መግለጫቸው ያለፈውን ሽንፈት እንደ በቀላ እንደ ጨዋታ ነው የማየው ሀገርን ወክለን ስለምን ኃላፊነትን መውሰድ አለብን በማለት አስተያየታቸውን ተናግረዋል በተመሳሳይ ሰዓት ክሮሽያ ከቱርክ የሚያደርጉት ጨዋታ ሌላኛው ከተጠባቂ መርሃ ግብሮች አንዱ ነው ቱርክ ጀርመናዊ አሰልጣኝ ስቴቬን ኮንቴዝን ካሰናበተች በኋላ ጣሊያናዊን ቫንሴሎ ሞንታለን አዲስ አሰልጣኝ አድርጋ በመሾም ውጭ ተጉዛ ከክሮሽያ ጋር ጨዋታውን ታደርጋለች ሌሎች ጨዋታዎችም ቀጥለው ሲካሄዱ አልቬኒያ ከቸክ ሪፐብሊክ ቆፕሮስ ከኖሮይ አንዱራ ከከሶቮ ቤላሩስ ከሮማንያ አይስላንድ ከፖላንድ 3 45 ላይ የሚደረጉ የምሽት መርሃ ግብሮች ናቸው ሌላኛው 3 45 ላይ ሊደረግ የነበረው ና ጨዋታ የተሰረዘ የምሽት መርሃ ግብር ነው የደቡብ አሜሪካ የዓለም ዋንጫ ደግሞ ሌሊት 5 ሰዓት ተኩል ኮሎምቢያን ከዩራጋ የሚያደርጉት ጨዋታ ይጀምራል እንዲሁም 8 ሰዓት ደግሞ የኳታር የዓለም ዋንጫ ሻምፒዮኗ ና የሊዮናል ሜሲ ሀገር አርጀንቲና ፓራጓይን ታስተናግዳለች በተመሳሳይ ጠንካራ ስብስባ ጥራት ያላቸውን ተጫዋቾችን በማያዝ የማትታሟ ብራዚል ለሊዘ ሳት ተኩል ከቬንዙዌላ ጋር ጨዋታውን ታደርጋለች ችሊ ከፔሩ ሌላ ሌሊዘ ሳት የሚደረግ ጨዋታ ነው የተከበራችሁ ተመልካቾቻችን ከገው ቴሌቪዥን የምሽቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር አብሬያቸው የነበርኩት ገሊላ ሰለሞን ነበርኩቀሪ ቀሪ ቴሌቪዥን ፕሮግራሞች ይቀጥላሉ በያላችሁበት መልካም ምሽት